አንዴ ቆም ልስቲ እንዴ ነህ ልኝ ና እዚህ ጋር ቶሎ ብለስቲ ሁሉ በእጂ በእጂ ያለው ገንዘብና አንተ ያቀጥከው ሐሳብ በፍጹም አይገናኝም አዎ ሌላ እቅድ ሌላ በእጂ ያለው ገንዘብ ሌላ አዎ ሌላ ሰፊ እቅድ አለ ግን ያለው ጉዳይ በጣም ትንሽ ጉዳይ ማየው በጣም ትንሽ ነው ያንተ አላማ ሰፊ ትልቅ የሆነ ሆቴል ትፈልጋለህ አዎ ትልቅ ነው የሚፈልገው ግን በጣም ትንሽ ቦታ ላይ ትንሽ ጉዳይ ስላለ ማለት ነው አንተ ምን ነው ያሰብከው ሽሮ ቤት ከፍቼ ብሰራ ምትለው ጉዳዮች ነው ማየው አዎ ሽሮ ቤት እየሰራው አንተ ምን ተመት ምናምን አሁንም ቆይቻለሁ ግን ወደፊት ሳይሆን ወደኋላ ነው አሁንም ወደኋላ ያልክ ነው አዎ ወደኋላ ነው እንቢ ብሏል ወደኋላ ነው እያደኩ ያለው እግዚአብሔር ግን ከፍ እንዴል እፈልጋለሁ ከፍ እንዲያደርግ አሁን ጌታ እንዲህ ያለኝ ነው አሜን የመጀመሪያ ህይወቴ መልካም አደርጋለሁ ነገርም ሙሉ ይሆናል አሜን ብዙ አልጋ ቤትና ትልቅ የሆነ ሆቴል አሜን በአንድ ሺህ ካሬ ሜትር ያረፈውን አሜን አዲስ አበባ ከተማ ላይ አሜን እላይ ዳንኤል የሚባል ስም ያለው አዎ ዳንኤል ነኛ የኔ ነገር የኔን ጉዳይ ያሰልኝ ጌታ በሰማይ የኔ ነገር የኔን ጉዳይ ያሰልኝ ጌታ በሰማይ ነገሪ ይሄን ብቻ አይደለም ከሶስት ጊዜ በላይ የሞት አደጋ አመልጣ የመጣሰው አንተ በህይወቴ አዎ ሶስት ጊዜ ከባለፈው ሰኞ ጭምር ሶስተኛ ጊዜ ነው አደጋ ሊደርስ ሞከራ ግን ሰኞንም በመኪና አደጋ እግዚአብሔር አትርፎኛል ከዚህ በፊትም እንድም በመኪና አደጋ የመጀመሪያ ጊዜ ደግሞ ከማብራት ፖል ወድቄም ሶስተኛ ነው ሶስቱም ጊዜም እግዚአብሔር አድኖኛል ዋው ለጌታ ይጨበጨባል ሃሌሉያ እግዚአብሔር ይናገራል ከማኪና ከአንዳንድ አደጋዎች አስመልጦ ያመጣ እግዚአብሔር አሁን እንዲህ ይላል አንድ ልጆችን በክብር አሳድጋለሁ አሜን ህይወት ሙሉ አደርጋለሁ አሜን ወደ ቤት ገብቼ ዲቦራን አየዋት አሜን ዲቦራ አዎ ዲቦራ አለች ልጄናት ልጄናት አዎ ዲቦራ ሄሩትን አየዋት ሄሩትም ልጄናት የመጀመሪያ ልጄናት ያውለ ይሄን ቀን ያዝልኝ ከነገ ሰኞ ጀምሮ በህይወት ክሰራ ይሆነ አሜን ይሄን ቀን ያስ ነገ ሰኞ ያስ ከነገ ሰኞ ጀምሮ ድንገታዊ ገቢ እንጂ ድንገታዊ ክሰራ ይሆነ አሜን በፍጹም ታገለግላለህ አሜን እንደም በህይወት ሁሉ ያማረ ይሆናል አሜን ከልጆች አንድ ተራ ቦታ አይቀርም ወንድ ልጅ የለም ወንድ ልጅ የለም ማውን አሳባል ከዛ ቢሆን በቃ ውለት ውለት ሃሌሉያ ጌታን የማይወዱ ልጆች በሽተኛ ባለቤትሽን ያልተመቸ ህይወት ቦታ ያለያዘ ነገር ሀዘን የበዛ ህይወትሽ ነው ማያው ፎቶ ይዘሻል እስቲ የታለ አሁን ቤት ነው ያለው ባለቤትሽ? ቤት ነው ያለው? ታሞ ነው ያለው? በጌታም አይደለም? በጌታ አይደለም? አይደለም። ልጆችሽ በጌታ አይደለም? አይደሉ። በጌታ አይደለም? አይደሉ። አይደሉ። ሁሉንም ትወርሻለሽ። አሜን። የዛሬ ቤት ሳይሆን ለአምልኮ የሚሆን ሰፊ ቤት ይኖርሻል። አሜን። በቤትሽ ሐሙስ ሐሙስ አምልኮ ይጀምራል። አሜን። ታሪክሽን እቀይራለሁ። በጌታ በኢየሱስ ስም
በቤታችሁ ሁለት ጌታ ሁለት አምልኮ ሁለት ኖሮ አይሆንም። ያው ዛሬ ቃል አውጥቻለሁ። ፈጽሞ ልጆችሽን ባለቤትሽን ወረሽ ሰላም አሜን። ቤትሽ የምስጋና እንጂ የሐዘን አይሆንም። የለቅሶ አይሆንም። ለረጅም ጊዜ የዞረ የቆየ ያልተመለሰ ዝቅ ያልሽት በጣም ዝቅ ያረክስ ያገነ ማያው እግዚአብሔር ይጎበኝሻል። አሜን። ታርክስ ተቀየረ። አሜን። እነ ቤትሽ ማን ነው ረጅም መጥረጊያ በቤትሽ የቆየውን ቆሻሻ ሲያወጣ ነው ማያው። አለ ቤትሽን ያጸዳለሁ። ይኸው ሰላም አድርጋለሁ በኢየሱስም ይሁንልሽ። ያው ወረሽ ቆመስ ያንደ እስ እጅ ከፋር ያንደ ሁለት እጅ ከፋር ግሰ የሰራዊት ጌታ እግዚአብሔር ሆይ ብዙዎች እንደ ተነሱ አይቻለሁ። ና ወርዚ አንተ ና ስቶለ ብለናስ እሸት ወርቅ እሸት እህ እንትም ወርቅ ስምሽ ነው እንዴ ነሽ? ጌታ ካንቺ ጋር ነው። አሜን። ሁለት ወንድሞች ሁለት ወንድሞች ለረጅም ጊዜ ሳታቋርጭ የምትወዙ መድኃኒት አሁን እየሰራሽ ባለሽ በቦታ በፋይናንስ ቢሮ ያልተመቸ ነገር ጸንተሽ ለጌታ መሆን ስትፈልጊ ያልተሳካልሽ ነገር ደስተኛ ሆነሽ ኑሮ ይዘሽ አግብተሽ እንዳትቀመጪ በትዳር እንዳትባረክ በየጊዜው እየመጣ ያለው ጭንገፋ ለፋሚሊ ያለው ኃላፊነትሽ ከሩቁና ከቅርብ የሚወረወር ቀስት ያላረፈ ልብሽን ጌታ ያሳየኛል። ነይ ቶሎ ብለሽ ወደዚህ ጸገን ታውቀኛል አንተ ግን ትረዳኛል አንተ ግን ታውቀኛል አንተ ግን ሰላምነ ደስታይነ በረከትነ አለ ጌታ የካሳ
የደስታ የክብር የኃይል ጊዜ ደርሷል። አሜን። ሰዎች እንደሚያዩ ሰዎች እንደብሩ እኔ አልልሽም እኔ አልፈርድብሽም። አሜን። ልጅ ሆይ ለካንቺ ጋር ይሆናልው። አሜን። ከዚህ በኋላ በዚህ በኃይል እነሳለሁ። በኃይል እነሳለሁ። አሁን በሰዎች እናጫለሁ በሰዎች እናትና አባቴ በህይወት ይሉም በልጆኝ ይሞት። እሺ። ሁለት ወንድሞቼን እንዳልከው ያለቀስኩ ክጃቸው አለው። የሚያደርጉት ነገር ግን ለኔ አራያ የሚሆን አይደለምና አብረን ማለት አንቺም የነሱን ደስታ ታያለሽ እነሱ ደግሞ ደስታሽን ያያሉ። አሜን። አሁን አንድ ትሆናላችሁ። አሜን። አንድ ነው የምትሆኑት። አሜን። እነሱ አንጀማ ናቸው። ጅማ ናችሁ? አዎ። እዛ ተጅማንች እነሱ ጋር ይጃላ ተሰታገን ለስንት ጊዜ ነው? አራት አመት። እንዴ በፍጹም አትገነኙ? አላገኛቸውም። በጌታ ነበሩ? አልነበሩ። ከድሮ? አዎ። መሆኑም አይፈልጉም? አዎ። እኔ ግን የማይልንገርሽ አዲስ አበባ አጥቢያ መጥቶ ጌታን ሲቀበል አያለሁ። አሜን። በተለይ አሸናፊ። አሜን። አሸናፊ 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 እ? ወንድሜ ጌታን ሲቀበል ነው ማየው። አሜን። ህይወቱ አይበላሽም። አሜን። መልካም አደርጋለሁ። አሜን። የሶስታችሁ አድራሻ ይቀየራል። አሜን። አሸናፊ ታላቅ ነው። የኔ ታላቅ ካንቺ እሱ ታናሽ ነው? አይ እኔ ነኝ የምጨርሰው። ታናሽ ማለት ነው እኮ ታላቅሽ ናችሁ ነሱ ሁለቱም ሁለቱም ያው ጌታ ብሎኛል የሁለቱም ወንድሞች ጉዳይ እኔ አስተካክላለሁ። አሜን። በእነሱ ምክንያት ልብሽ አይውደቀ። አሜን። ታሪክሽን እኔ ቀይራለሁ። አሜን። ቆያሽ አንቺ ዝጋ ተማለ? አዎ። ምን አይ ጊዜ ቆየሽ? አንድ 7 አመት። እ? 7 አመት። ሲጀመር ወደዚህ ከተማ አንቺ የመጣሽ አልጸለሽም እንጂ ድምጽ አልሰማሽም እንጂ ወደዚህ እንኳን መምጣት ያለ እግዚአብሔር አላማ ነው። ቀጥሎ አሁን ደሞ ሰይጣን በብዙ ውጊያ ባንቺ ተነስቶ ነው ማያው። በፍጹም ነው በጌታ በጸንተስ ጸንተሽ እስከማትቆሚ ድረስ ሁለተኛ ከየትኛው ክርስቲያን ጋር አንድ እስከማትሆኝ ድረስ በብዙ ነታ የሚዋጋ መንፈሳያው ቀጥሎ ተራ ቦታ ሊያስቀርሽ ሙሉ ሊያስተኛሽ እድሜሽ ሁሉ የስቃይ እንዲሆን ይፈልጋል። አንድ ውሃ አለሽ ውሃ ካለሽ አምጪስት ለጀ ኤ ዋን ቻናል አለ መዲያን ቱ አንቺስ ገመቸ ነው ምትወስጂው? ማታ ማታ እኮ እስከ መቼ? አይታወቅም። ሰርጀሪ ማይነር ሰርጀሪ ተብዬ ነበር እሱን ለመሰራት ፍቃደኛ ስላልሆንኩ ብትደረግ በዛ ከ በጣም አና መጥፎ ጉዴ ባንቺ ወት ይሆን ነበር ልብሽኝ አጅስቲ ምንድን ነው የሚያምሽ? ልቤ የሚያምሽ አንቺ ነሽ እንጂ ጫኛች በሷ ላይ በልብ በኋላ ይፈወሳለች በጌታ በኢየሱስ ስም እኔ ምልሽ የነገ ሳምንት ቼክ አድርገና ውጤቱን ታሳውቀኝ ያለሽ አሁን መዳንት ምትወጂ ከዚህ ከዚህ አልተባለሽም አይደለ? መዳንት ምትወጂ መቼ እንደምታቆሚ አታውቀኝ። ካልተሰራው በስተቀር ማቆም እንደማልችል ነው የሚነግሩኝ። ግን አንዳንድ ሰበሳጭ አቆመዋለሁ። አዎ ማለት መዳንቱን ሳጣ ወይ አንዳንድ መግዛት ሲያቅተኝ አቆማለሁ። ያጅ ይሄ ዋፈውሽ ያለ ወንድሞች ወደሽ ሶስታችሁ አንድ ነው የምትሆኑት። ተባርከሻ እስቲ ለጌታ ምስጋና አለ ወይ? ሃሌሉያ። የካሳ ዘመን አለ ከፊቴ አለ ከፊቴ ለውጣ ለውረዘው ወግድ ጠላቴ ዞር በል ጠላት የበቀል ቅባት ስላረፈብኝ ኪዳን ፈርሷል። የበቀል ቅባት ማረፈብኝ ኪዳን ፈርሷል። ወራሽ ሆኜ ሳለሁ ርስት እንደሌለው ያዘን የለቅሶ ቤቴ ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣለኛ
የዘገየ